ያለው ትባት ከተማ ውስጥ እንደምትመጡና እንደምታሸንፉ እርግጠኛ ሙሉ በሙሉ እርግጠኛ ሆነን ነው እኛ የምንጠብቀው። የባቲ ህዝብ ደግሞ እንደምታዩት ማለት ነው በእናንተ በጣም ደስተኞች ናቸው። እንደውም በጉጉት ይጠብቃሉ፣ መቼ ይመጣሉ፣ መቼ ባቲ ይገባሉ ብሎ ለሊት ቀን እናንተን መጠባበቅ ላይ ነበሩ። እና ከእናንተም ደግሞ ወደኋላ መቅረት የማይፈልግ ነው። ቦሻ ላይ እንደዚህ ያደረገ ሰው ገደለ። በአሁኑ ሰዓት የትግራይ ሰራዊት ይህን ባቲ ተቆጣጥሯል። አንድ ባንክ ቤት፣ አንድ ግለሰብ ቤት ተሰበረብኝ። እኔም ዙሪያ አይቼዋለሁ። ጥሩ ስንሰማ ይዘርፋሉ፣ ሴት ይዘርፋሉ፣ ሰዎቹን እነዚህ ያደርጋሉ ማለት ሰምቼ ነበር። ትናንትና መጀመሪያው ቀርሳ አካባቢ ነው የነበርኩ። መሳሪያ እንኳን ይዤ ማለት ነው ወደ እሳቸው እንኳን አላሉ። ምንድን ነው እንኳን አላሉ፣ እንኳን መዝረፍ። እስካሁን ፌስታ የተነሳ የለ። ሳቡና ውሃ እንኳን ስንሰጣቸው በብራችን ነው እንጂ የምንገዛ አላታችን አይፈቅዱ ብሎ የመለሱ። ከቤት አምጥቶ እንደዚህ ይዘርፋሉ፣ ይደፍራሉ፣ ይሰርቃሉ፣ ብዙ ነገር ይባላል ነበር። ግን ያ ሁላ አላየሁም። ትብርቲ ከተማ ባቲ ህዝብ ትግራይ ከም ዝስዕር ግፀኛታት ከም ዝነበሩ ብምሕባር ብሓሰቱን ፀለምን ጉጅለ ፋሽት ዓብይን መሻርክቱን ህዝቢ ክደናገር ከም ዘይብሉን እዚ ፋሽታዊ ጉጅለ ካብ ህዝቢ ከም ዝተነፀለን ኣህዳውነት ከም ዘይደልዩን ንካልኦት እውን ከም ዘይምኖይን ሓቢሮም። የሚያወራው የመንግስት ሚድያ ብቻ ስለሆነ እኛ እሱን አንሰማም። ለምን የሌለውን ነገር በቃ እንደዛ አድርገናል እንደዛ ተደርጓል ጁንታ ተመልሷል ወደ ትግራይ ምናምን ውሸት ብቻ ስለምናገር እሱን አዳምጠን አናውቅም። እኛ ከአራት ጋለ አንድ ሮዝ ማን ይሻላል ስንባል አንድ ሮዝ የሰው ልጅ በስጋ ይቀየራል። የአማራፈል ጁንታ አማራና አፋር ወርዋል። እኔ እንደዚሁ እንደወረደው ቢያንስ እንደው ሀሶ አይሆንም። የሄዱ በምንሽነት በመከላከያ ማሄድም ብልጥ ነው። የኛ ሰው ያውቃል። ሀሶም አይገኝ አህዳዊነት አንፈልግም በቃ አጭር በፌዴራሊዝም እንተዳደራለን። ነበርቲ ከተማ ባቲ ህዝቢ ኢትዮጵያ ምስ ጉጅለ ፋሽት ዓብይ ኮይኑ ኮንቱ መት መውት ከም ዘይብሉን ምስ ህዝቢ ትግራይ ኮይኑ እዚ ፋሽታዊ ጉጅለ ከወግደን ምዒዶም ብልጽግና ጎን ሆናችሁ እንዳትበሉ። ይሄ የሞት ውሻ ነው፣ ሞተ ትገላለ። ስለዚህ ከነሱ ጋር አውረን መፋለም ነው እኛ የምንፈለገው። ስንቀጠቀጥ ቆይተናል እስካሁን ድረስ ሁሉም ትሰማላችሁ። ስለዚህ ከነሱ ጋር ሆነን ወደ ፊት ነው መሄድ የምንፈልገው። አንድ ወጣት አያገኝም። አንድ ወጣት ወደ ደረሰ የሱፈን ነው እንባም ዘረፍ ሲል ነበር የገባ አፈረሱ የለም። አንድ ወደዚህ የሚመጣ አለ ብለህ አትጠራለህ። አንድ ሰው ለምን በውሸት ወሬ በጥቅማቸው ብሎ የሰው ልጅ መግደል ትክክል ስላልሆነ ነው የሚያሳልፍ። ትክክል አይደለም፣ ዘመቻም አያስፈልግም። ጉጅለ ፋሽት ዓብይ ጽቡቅ ስመሪፁ ንህዝቢ ከደናገር የሚኩረሎ ዝበሉ እዞም ነበርቲ እዛ ዓዲ ናብ ከቢድ ማሕበረ ቁጠውን ፖለቲካውን ቁልውላው ከም ዘውረዳ ብምሕባር እዚ ከይዲ ድማ ብልጽግና ዘይኮነስ ብዕለግና እዩ ኢሎም በደርግ ያልተሾመ በኃይለ ሥላሴ ያልሸፈተ ኑሮ ውድነት በኢህአዴግ ያላረሰ 1 ኪሎ ስኳር ስንት ነው? 80 ብር ነው። 100 ብር ነው። እንዴት ነው? ብልጽግና ነው። ብልግና ልንለው እንችላለን። የኦሮሚያ አንድ ሰው ኢትዮጵያዊ አንድ አካል አንድ ደምነ አንድ ሰው መጥቶ በፖለቲካ ስም አንድ ሰው መሞት የለም። ነበርቲ ከተማ ባቲ ህዝቢ ኢትዮጵያ ሓቢሩን ሰሚሩን ነቲ ኣብ ኣፍ ደገሞ ዘሎ ጉጅለ ዓብይ ኣወጊዱ ናብ ዝሐሸ ግስጋትን ምዕባለን ክምረሽ ድማ ኣተሓሳሲቦም።